ሰላምና ጤና ፍቅርና በረከት በያላችሁበት የዓለም ዳርቻ በሀገር ውስጥና በሀገር ውጭ የምትኖሩ ኢትዮጵያውያን ትውልደ ኢትዮጵያውያንና ኤርትራውያን ለእናንተ ይሁን። በዘኪቲዩብ አፋላጊ መርሃ ግብራችን ላይ እንገኛለን። በዚህ የዘኪቲዩብ አፋላጊ መርሃ ግብራችን ላይ በተለያየ የህይወት አጋጣሚና መንገዶች መስመሮች ላይ የተጠፋፉ ቤተሰቦችን፣ ጓደኛሞችን፣ አብሮ አደጎችን የምናገናኝበት መርሃ ግብራችን ነው። የዛሬ ተረኛ ባለ ታሪካችን ደግሞ በለጡ አሰፋ መስፍን ትባላለች። መልእክቱን የላከችልን ካለችበት ሀገር ሆና ነው። እህታችን የጠፋባትን አያሌው በላይ ተፈራ የሚባል የአጎት ወይም የአክስት ልጇን የምትፈልግ ይሆናል። እህታችን በላከችልን መረጃ አያሌው በላይ ተፈራ ይባላል። አዲስ አበባ ነበር የሚኖረው። አመተ ምህረቱን በትክክል ባላስታውሰውም በ2004 2003 መሀል ይመስለኛል። እኔም አዲስ አበባ ኖር ነበር፣ እንጠያየቅ ነበር። ክፍለ ሀገር ቤተሰብ ጠይቄ ስመለስ እንደ ጠፋ አወቅኩኝ። እናም እባካችሁ ተባበሩኝ ስል ወደ እናንተ መጣው። ከሱ በላይ መጥፋት ደግሞ እናቱ ወይም አክስቴ ሁሌም እንዳለቀሰች እንዳዘነች በየቦታው እሱን ለመፈለግ እንደ ተንከራተተች ነው። ቤተሰቡ ሁሉ ተጨንቋል። እኔም ካለሁበት ሀገር ሆኜ ወንድሜን ለማፈላለግ የእናንተን በር አንኳኩቻለሁ ስትል እህታችን ካለችበት ሀገር ታሪኳን በዚህ መልኩ አስረድታናለች። ሰላም ውድ ዘኪቲዩብ ተመልካቾች እንዴት ናችሁ? እኔ ዛሬ ወንድሜን ለመፈለግ ነው ወደ ዘኪ ሚዲያ የቀረብኩት። ወንድሜ አያሌው በላይ ተፈራ ይባላል። የአክስቴ ልጅ ነው። እኔ በለጡ አሰፋ ወይም በለጡ መስፍን እባላለሁ። በሁለቱም በኩል ያቀኛል። ተወልዶ ያደገው ደቡብ ወሎ አምባሰል የሚባል ቦታ ነው። አዲስ አበባ ይኖር ነበረ። ክፍለ ሀገር ቤተሰብ ለመጠየቅ እንደሚሄድ በሰዓቱ ለእኔ ነግሮ የነበረ፣ ነገር ግን ወደ ክፍለ ሀገር አልሄደም። ከዛን ሰዓት ጀምሮ ስለሱ ምንም አይነት መረጃ ማግኘት አልቻልንም። 2003 ወይም 2004 ነው የጠፋው። ስለ እሱ የምታውቁ ካላችሁ በዘኪቲዩብ በኩል መረጃ እንድትሰጡን ስል በአክብሮት ትጠይቃለሁ። ወንድሜ አያሌው በህይወት ካለህ በምንም አይነት ሁኔታ ውስጥ ብትሆን ቤተሰቡ ይፈልግሃል፣ ሁሌም አንተን ይጠብቃል። እናት በጣም ስለአንተ ትጨነቃለች፣ ስለአንተ ታስባለች። ካለህ ድምፅህን ብታሰማን ስል በእግዚአብሔር ስም እጠይቅሃለሁ። ወንድሜ ዘኪ ከእግዚአብሔር ጋር እንደምታገናኝ ተስፋ አረጋለሁ። አመሰግናለሁ። የተወደዳችሁ የዘኪቲዩብ ቤተሰቦቻችን እህታችን ታሪኩን በዚህ መልኩ ወደኛ አድርሳለች። ፊት ለፊት ላይ የምትመለከቱትን የጠፋውን ተፈላጊ አያሌው በላይ ተፈራ ያለበትን ቦታ የምታውቁ አድራሻውን የምታውቁ ካላችሁ በዚህ ከታች በምትመለከቱት ስልክ ቁጥር የደወላችሁ ጥቆማችሁን ማድረስ እንደምትችሉ ከወዲሁ ለመናገር እንወዳለን። በዚህ አጋጣሚ በተለያየ ህይወት አጋጣሚ ተጠፋፋችሁ ቤተሰቦቻችሁን፣ ጓደኞቻችሁን ማፈላለግ የምትፈልጉ ውድ ቤተሰቦቻችን ጨው በረንዳ በሚገኘው አማጋ ህንጻ ሁለተኛ ፎቅ ቢሮ ቁጥር 212 በአካል በመቅረብ መረጃዎቻችሁን በመያዝ ማስረዳት ትችላላችሁ። እኛም አቀናብረን ወደ እናንተ የምናደርስ ይሆናል። ውጭ ሀገር የምትገኙ ደግሞ ተመልካቾቻችን ከታች በምትመለከቱ ስልክ ቁጥር በዋትሳፕና በቴሌግራም አድራሻ ታሪኮቻችሁን አድርሱን እንላለን። የዛሬ የባለ ታሪካችን ታሪክ ይህን ይመስል ነበር። በቀጣይ ሌላ ተፈላጊ ይዘን የምንመጣ ይሆናል። መልካም ጊዜ። ሰላም የተወደዳችሁ የዘኪቲዩብ ቤተሰቦቻችን በያላችሁበት ሰላምና ጤና ፍቅርና በረከት ከእናንተ ጋር ይሆን እንላለን። አሁን የምንገኘው ዘኪቲዩብ ስቱዲዮ የሚገኝበት ጨው በረንዳ በሚገኘው አማጋ ህንጻ ሁለተኛ ፎቅ ቢሮ ቁጥር 212 ላይ እንገኛለን። እንግዲህ ዘኪቲዩብ በተለያዩ ማህበራዊ ጉዳዮች ላይ ትኩረት አድርጎ መስራት ከጀመረ ወራቶችን አስቆጥሯል። ስላላችሁ አብሮነት እጅግ አድርገን እናመሰግናለን። ከኋላ የምትመለከቱት ስቱዲዮ ውስጥ ገብተን የተለያዩ የምንሰራቸውን ስራዎች ወደ እናንተ የምናስተዋውቅ ይሆናል። በዋናነት ደግሞ ወደ እናንተ ልናደርስ የፈለግነው አፋልጉኝን የተመለከተ ጉዳይ ነው። አብራችሁን ሆኖ ወደ ውስጥ እንዘልቃለን።
የተወደዳችሁ የዘኪቲው ቤተሰቦቻችን እንግዲህ ዘኪቲው በተለያዩ ማህበራዊ ጉዳዮች ወደ እናንተ መድረሱን ከጀመረ ወራቶችን አስቆጥሯል። የተለያዩ ማህበራዊ ርዕሰ ጉዳዮችን ይዘን ወደ እናንተ እየቀረብን ነው። የእህታችን መርሃ ግብር አፋልጉኝ በየዕለቱ ወደ እናንተ የሚደርሰው የምገባ ፕሮግራማችን ከማማ ዝናሽ ጋር ቆይታ፣ እንዲሁም ደግሞ የተለያዩ እንግዶችን በዚህ በስቱዲዮ እየጋበዝን ከእናንተ ጋር ጥሩ ቆይታ እያደረግን እንገኛለን። በዋናነት እንግዲህ አፋልጉኝን አስመልክተን በውጭ ሀገር የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን እንዲሁም የጠፋባችሁን ዘመድ ወዳጆቻችሁን ለመፈለግ የምትፈልጉ ከሆነ በዚህ በዘኪቲዩብ መታችሁ ያለምንም ክፍያ በነፃ አገልግሎቱን ማግኘት ትችላላችሁ ማለት ነው። ዘኪቲዩብ እንግዲህ ከሌሎች የዩቲዩብ ቻናሎች ለየት ከሚያደርጉት ነገሮች መካከል መስማት ለተሳናቸው እህት ወንድሞቻችን የምልክት ቋንቋን በመጠቀም በምልክት ቋንቋ ባለሙያችን የተለያዩ ፕሮግራሞችን በመተርጎም የምልክት ቋንቋን በመጠቀም ወደ እናንተ እያደረሰ ይገኛል። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። የተወደዳችሁ የዘኪቲዩብ ቤተሰቦቻችን እንግዲህ አሁን የምንገኘው ዘኪቲዩብ ወደ እናንተ የሚያደርሳቸውን የተለያዩ ፕሮግራሞችን የምንቀርጽበት ስቱዲዮ ውስጥ እንገኛለን። እንደምትመለከቱት ሰፋ ያለና ብዙ ግብአቶችን የያዘ ስቱዲዮ ነው። በዚህ ስቱዲዮ ውስጥ እንግዲህ አፋልጉኝን ጨምሮ የተለያዩ መርሃ ግብሮችን ማህበራዊ ጉዳዮች ላይ ትኩረት አድርገን ወደ እናንተ ቀርጸን የምናስተላልፍበት ስቱዲዮችን ነው። ይህን ይመስላል። ቤተሰቦቻችን እንግዲህ በተለያየ የህይወት አጋጣሚና የህይወት መስመር ከእናት አባቶቻችሁ፣ ከእህት ወንድሞቻችሁ፣ ከቤተ ዘመድ አሊያም ከጓደኛና ጎረቤቶቻችሁ ጋር የተጠፋፋችሁ ትኖራላችሁ፣ በተለያየ ህይወት አጋጣሚና የህይወት መስመር ላይ ማለት ነው። ታዲያ እነዚህ ወደ ዘመዶቻችሁን ማግኘት የምትፈልጉ ውድ የዘኪቲዩ ቤተሰቦቻችን እዚህ ስቱዲዮ መታችሁ አፋልጉኝ በተሰኘው መርሃ ግብር ላይ በመቅረብ የምትፈልጓቸውን ወዳጆቻችሁን በእኛ መርሃ ግብር ላይ ማቅረብና ማፈላለግ ትችላላችሁ። እኛም እንግዲህ የተለያዩ ፕሮግራሞች ከምናቀርባቸው ፕሮግራሞች መካከል በማህበራዊ ጉዳዮች ላይ ትኩረት አድርገን እንደመስራታችን መጠን ማህበራዊ ጉዳይ ወይም ይመለከተናል በማለት ያለምንም ክፍያ በዚህ በዘኪቲዩብ የአፋላጊ መርሃ ግብራችንን እያካሄድ እንገኛለን። የተወደዳችሁ ሲ ከዚህ ቀደም የሰራናቸውና በዘኪቲዩብ የተላለፉ የአፋላጊ ቤተሰቦቻችንን ተመልክተን እንመለሳለን። እኔ ለችግርም አይደል ለገንዘብም አይደል ችግሬ ልጄ ናት። እኔ እሱስ በክብር ተቀበረ። አሁን የእህትሽንም እርማ አውጪ፣ የሚከፋሽ ጊዜ አልጋ ላይ ቀርታለች። 16 ዓመት የቆየችው የቱም ገብታችሁ አገናኙኝ። ልጄን አፈላልጉልኝ። ናፍቆቴ ነሽ ልጄ ነሽ። በአንቺ ነው የምሞተው። ያው እንግዲህ ካስካረሰኝ ካስታወሰኝ እንዲህ በጣም ሌላ ምን ላለው። ካረሰኝ በልጅነቱ ግን ይዋ ነበረ። ይዤው አልሄድኩኝም ትቼው ሄድኩኝ ይላል። በህይወት አልፏል ሰውየው። ሰው ከኋላ ተንጠልጥሎበት ወድቆ በደብረ ዘይት ከተማ የታወቀ ሹፌር ነው። አድራሻውንም ማወቅ አልቻልኩም። ደምም ሳይሆን እኔ እንደ እናቱም ሞኛ ያሳደግኩት ነው። አይ ልጅ
ልጅሽ እኮ የለችም ምናምን አለች ግድ ሳት ነው የሚሆነው ጣሊያናት ልጅሽ እኮ የለም ሞቷል ምናምን አሉት ቅርታን ብቻ ነው ልጇን የጣለችናት እኔ ብቻ ይመስለኝ ነበር እኔም ህይወት ሰሰማ አብሮ ሞተ ማን ነው ስምህ ዳንኤል ነው ያልከኛ ዳንኤል ማን ዳንኤል በላቸው አሃ የት ነበር ድሮ የምትኖረው በደሌ በደሌ ቤተሰቦቼ የት ናቸው በደሌ ማን ማን አለ በደሌ እናት አባት አሉ እናት አባትስ አታቆም አባት እህቶች ወንድሞች አንድ ወንድም አለ የት ነው እዛው በደሌ አሸብር እንትንስ ስማቸውን ንገረኝ የእናትን ያባት እናት ተዋበች አባትስ በላቸው ወንድምስ ንገረኝ አሸብር ማን አሸብር በላቸው ጥላውና ይሉ በአባት ላይ ያያላችሁ እህትስ ጎበዝ አስተውል ይህን ቪዲዮ ደግሞ ካዩ ደግሞ ቤተሰቦችን እንፈልግላለን ማግኘት አትፈልግም ቤተሰቦችን እናፈላልግልህ እሺ እንግዲህ በተለያዩ የህይወት አጋጣሚዎችና በህይወት መስመሮቻችን ስንቋስ ከምንወዳቸው ቤተሰቦቻችን እናት አባቶቻችን አብሮ አደግ ጓደኞቻችን ወይም ደግሞ የቅርብ ዘመዶቻችን ጋር ተጠፋፍተን ተለያይተን ይሆናል ታዲያ ከነዚህ ከተጠፋፉ ቤተሰቦች ጋር ለመገናኘት የታላችሁ ለማለት መረጃዎችን ለማወቅ የምትፈልጉ ኢትዮጵያውያን ኤርትራውያን በሀገርና በውጪ ለምትገኙ ሁሉ እንግዲህ ስቱዲዮአችን ለእናንተ ክፍት መሆኑን ለመናገር እንወዳለን አፋላጊ በተሰኘው ፕሮግራማችን መርሃ ግብራችን ላይ ቅድም እንደተከታተላችሁት የተለያዩ ግለሰቦች እዚህ መጥተው ታሪካቸውንና የሚፈልጉትን ግለሰብ አድራሻ ፎቶ እንዲሁም ስለጠፋው ሰው የሚገልጽ መረጃ ይዘው በመምጣት እንግዲህ ያፋለጉ ይገኛሉ ይህን አገልግሎት ዘኪቲዩብ ያለምንም ክፍያ በነፃ ነው ወደ እናንተ የሚያደርሰው ማለት ነው ስለዚህ ኢትዮጵያውያን ትውልደ ኢትዮጵያውያን በሀገር ውስጥም በውጪ ያላችሁ ማለት ነው ከታች በምትመለከቱት ስልክ ቁጥር በመደወል በዋትስአፕ እንዲሁም በቴሌግራም የተለያዩ መረጃዎችን ወደኛ በማድረስ የጠፉባችሁን ቤተሰቦቻችሁን መፈለግ ትችላላችሁ የሚል መልእክታችንን ለማሳለፍ እንወዳለን ከዚህ ጋር በተያያዘ እንግዲህ ዘኪቲዩብ የተለያዩ ማህበራዊ ጉዳዮች ላይ ትኩረት አድርጎ እየሰራ ይገኛል ጥቆማ አስተያየት ካላችሁም በዚህ ስልክ ቁጥር ማድረስ ትችላላችሁ መልእክታችን ነው።